ስም ወልድ ወመንፈስ ቅዱስ ኣሃዱ አምላክ አሚን እንደምንዋላቸው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ የትምህርታችን ርእስ የማረቆስ ወንጌል ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰላሳ ሰባተኛውን ቀን ትምህርት እንጀምራለን የማርቆስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወትን ወርስ ዘንድ ምን ላድርግ ብሎ ጠየቀው ኢየሱስም ስለምን ምን ካንዱ ትለኛለ ከአንዱ ከእግዚአብሔር በቀር ቸር ማንም የለም ትእዛዛትን ታውቃለህ አታመንዝር አትግደል አትእስረቅ በሐሰት አትመስክር አታታልል አባተንና እናትህን አክብር አለው እርሱም መልሶ መምህሮ ይህን ሁሉ ከፃይነት የጀምሬ ጠብቅ ያለሁ አለው ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ ሂድ ያለህን ሁሉ ሽጠ ለድሆይ ስጥ በሰማይ መዝገብ ታገኛለ መስቀሉንም ተሸክምህና ተከተለኝ አለው ነገር ግን ስለዚህ ነገር ፊቱ ጠቆረ ብዙ ንብረት ነበረውና እያዘንም ሄደ ሁሉን የያዝ ሁሉንም ምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን የጸጋ ሁሉ አምላክ ምህረት የተትረፈረፈ በስጦታ አድልኦ የሌለብህ የተራቆተውን የምትሸፍነው ያጣውን የምትባርከው የጎደለበትን የምትሞላለት ቸር ሆይ እናመሰግንሃለን ብዙ ዘመን የጠበቅከን የታገስከን ተስፋ ያደረግከን ዛሬን ኑሩ ብለ ቀኑን ያቀዳጀህን ጌታ በሰማይ በምድር ክብር ምስጋና ላንተ ይሁን በደላችን ብዙ ነው ስህተታችን አይቆጠርም አንተም በማይቆጠር ምህረት ተከልለናለህ እስከዚህም ደርሰናልና የደረሰ ሰው ምስጋና እናቀርብልሃለን እንደ ቸርነት ይህንንም ገበታ ስላዘጋጅህልን ክቡር ቅዱስ ሕያው ገናና የሚሆነውን ቃልህን ስልላክልን እማትለወጣ ወልድ መንፈስ ቅዱስ ሆይ ምስጋና ለአንተ እናቀርባለን እንደ ቸርነት ሸክምም ያጎበጠውን ቀንበር የከበደውን እስራት ያስጨነቀውን ህዝባችንን በበጎነትህ እንድታስበው የሚያለቅሰው እንዲጽናና ያዘነው እንዲበረታ በጦርነት ተከቦ ያለው የሰላም ዘበንን እንዲያይ አቤቱን እንማጸናለን ስለዚህች ከተማ ስለ ድሆቿ ስለ ምስኪኖቿ እንዴት እንውላለን እንዴት እንኖራለን ስለሚሉት ሀዘነተኞቿ ሁሉ እንድትራራ ዘንበል እንድትል እንማጽናለን እንደ ቸርነት ስለሰማሃን ሁልጊዜም ስለምትሰማን ክብር ምስጋና ላአንተ ይሁን የተሻለ ነገን ለእኛም ለባሪያዎች ለህዝብ በምድር ላይ ለሚገኙ የሰው ልጆች ሁሉ አቤቱ አንተ ቅጠረለት በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ለአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን እግዚአብሔር የአምላካችን ስሙ የተመሰገነ ይሁን ቅዱስ ማርቆስ ወንጌሉን ለሮማውያን እንደ ጻፈላቸው የጻፈበት አላማም ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ለመግለጥ መሆኑን ኢየሱስ ክርስቶስ የእግዚአብሔር ልጅ ደግሞ ለመሆኑ ሰው በሰውነቱ አቅም ሊፈጽማቸው የማይችላቸውን ተአምራቶች እንደከወነ ከወነ ማስረጃ አድርጎ ያቀርባል ጌታችን መድኃኒታችን ኢየሱስ ክርስቶስን በምድራዊው አገልግሎቱ ብዙ ሰዎች ተገናኝተውታል ያገኙት ግን ጥቂቶች ናቸው ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ምን ነው በኖርኩኝ ብለን እንመኝ ይሆናል ምናልባት እርሱ በምድር ላይ በነበረበት ዘመን ብንኖር ከተቃዋሚዎቹ አንዱ ልንሆን እንችላለን ያን ጊዜም ዛሬም እርሱ የሚታየው በአይናችን ሳይሆን በእምነታችን ነው ለሚያምን ኢየሱስ ክርስቶስ ጌታ ዛሬም ይታያል በእርግጥም አይኖቹ እንደተከፈተለት ሰው ሁነን መመላለስ ከቻልን ክርስቶስ ዛሬም ይታያል። ሲያበላን ሲያጠጣን ሲያለብሰን ሲጠልለን ሲጠብቀን በክፉ ዘመን መልካም አምላክ ሲሆንልን ዛሬም ይታያል። ሁለታው ብዙ የእግዚአብሔር አመስጋኝማ ቢኖር ተብሏል እግዚአብሔር ውለታ ያልዋለለት ሰው የለም ያለ ውለታ ያለፈችም አንድ ሰከንድ የለችው በቀንና በሌሊት እግዚአብሔር ለእኛ ቸር ነው ያገኘናቸውን ነው አማኝ ስለሆንን አይደለም ታማኝ ስለሆነ ነው የማይገባንን ዛሬን ያቀዳጀን ጌታ ብሩክ ነው ስለዚህም ሁልጊዜ የደረሰ ሰው ምስጋና ለእርሱ ማቅረብ አለብን ጌታችን መድኃኒታችን ኢየሱስ ክርስቶስን ካገኙት ሰዎች መካከል አንድ ሊቅ የሆነ ባለጠጋ የሆነ እንደገናም ደግሞ ሃይማኖት ሰው የሆነ ወገን ይገኝበታል ይህንን በመግቢያችን ላይ ባነበብ ነው ክፍል ላይ የምናገኘው ነው በማረቆ ወንጌል በምዕራፍ 10 ቁጥር 17 ጀምሮ ይሄ ሰው ተራ ሰው አይደለም ይሄ ሰው አዋቂ ነበረ የእግዚአብሔርን ትእዛዝ ያውቃል የዘላለም ህይወቱ ያሳስበዋል የዘላለም ህይወታችን ያሳስበናል ወይ አለም ህይወቱ የሚሰማው አማኝ በምድራችን ላይ ያለ ወይ የተሻለ ጨዋ ለመሆን ነው ወደ ቤተ ክርስቲያን የምንመጣው ለቀኑ ጭንቀታችን ማስታገሻ ኪኒን ለመውሰር ነው የምንመጣው ወደ ቤተ ክርስቲያን ምናልባት ሁሉ ይሳካልን እግራችንም ሊመነምን ይችላል ከእግዚአብሔር ቤት እግራችንም ሊጠፋ ይችላል የኢትዮጵያ ህዝብ እግዚአብሔርን የሚያመልከው መምህር አስተምሮት ሳይሆን ችግር አስተምሮት ነው ከወንጌል ሳይሆን ከመከራ ለመማር በራሱ የፈረደ ህዝብ ነው ይሄ ሰው አዋቂ ነበረ የውቀቱ ልክ ደግሞ የዘላለም ህይወቱ ያሳስበው ነበረ ወቅታዊነት ወደ ዘላለማዊነት ሲለወጥ የኔ አድራሻ የት ነው ብሎ ይጠይቅ ነበረ ወገኖቼ ዘመዶቻችን ወዳጆቻችን ወደ መቃብር ሸኝተውን ድንጋይ ሲከድኑብን ከዛ በኋላ ያለው የኛ አድራሻ ያሳሰበናሉይ ዘመድ የማይከተልበትን መንገድ ስንጀምር ወገን አለው የማይልበትን መንገድ ስንጀምር የዘረኝነት እድር የማይከበንን መንገድ ስንጀምር ያን ቀን ከእኛ ጋር የሚቆመው የአንድ ወዳጅ እግዚአብሔር በእርግጥ ከእርሱ ጋር ነ ይሄ ሰው የዘላአለም ህይወቱን የጠየቀ ሰው ነው የዘለዓለም ህይወታችን የተከፈለልንና ዋጋ የምምንከፍልበት ነው በመስቀል ላይ የዘላዓለም ህይወታችን ዋጋ ተከፍሏል ዋጋ ከፍለን ደግሞ ይሰው ባለጠጋ ነበረ እጅግ ባለጠጋ ሰው ነበረ ይሄ ሰው ሃይማኖተኛም ነበረ ምናልባት ከፈሪሳዊው የሃይማኖት ቡድን ውስጥ ከወጋ ጥባቂው የሃይማኖት ተቋሙ ውስጥ የነበረ ሰው ነው ወደ ጌታችን ወደ ኢየሱስ ክርስቶስ መጣ ሰብአ ሰገል የጥበብ ሰዎች ነበሩ ፈላስፎች ነበሩ ጥበብ ቢያሳርፋቸው ያን ሁሉ መንገድ አቋርጠው ጌታን ፍለጋ አይመጡም ነበረ ባለጠጎች ነበሩ በምድር ላይ በዚያ ዘመን የነበሩ ባለጠጎች ነበሩ ስመ ጥር የሆኑ ሀብት ቢያሳርፋቸው ክርስቶስን ፍለጋ አይመጡም ነበር እነኚህ ሰዎች የሚከተሉት የራሳቸው ደግሞ ሃይማኖት የሚሉት ነበራቸው እሱም ቢያሳርፋቸው ኖሮ ወደ ክርስቶስ አይመጡም ነበረ የዘመኑን መልካይተው ወደ ጌታ ገሰገሱ ዘመኑ እየተለወጠ መሆኑን ተረዱ መምህር የሆናቸው ኮከብ ነው ዛሬ ዘመኑ እየተለወጠ ነው ያለው ተፈጥሮ በሰው ልጅ ላይ እያመፀ ነው ያለው ለሚማር ሰው ዘመኑ መምህር ነው አዎ ይሄ ሰው ወደ ጌታ መጣ ወደ አደባባይ ወጣ የዘላለም ህይወቱን በሚመለከት ክርስቶስን ለመጠየቅ መጣ ስሞት መግቢያ የት ነው የመጨረሻው አድራሻ የት ነው እኛ ሀገር ከሞት በኋላ የትገባለው አይደለም የምንለው ስሞት ማን ነው የሚቀብረኝ ነው የምንለው ለህይወት ሳይሆን ለቀብር ነው ክብር ያለን ይሄ ሰው ቀብሩ አይደለም ያሳሰበው ህይወት ነው ያሳሰበው ስለዚህ ወደ ጌታ መጣ የዘላለም ህይወትን ከክርስቶስ ጠየቀ ባለጠጋ ነው አዋቂ ነው የሃይማኖት ሰው ነው ከሞት ባሻገር ያለው ነገር ግን ያሳስበው ነበረ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸርመ ምህር ሆይ የዘላለም ህይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው ሀብት የሚገኝበት መንገድ እንዴት ነው አይደለም ጥያቄው በረከት የሚገኘው እንዴት ነው አይደለም ጥያቄው ጥያቄው የህይወት ጥያቄ ነው ይሄ ሰው ግን ትልቅ ፈተናው ውዳሴ ከንቱን የሚወድ ሰው ነበረ ትልልቅ ሰዎችን የሚያገኘው ትልቅ ለመሆን ሳይሆን ትልቅ ለመባል ነው በምድር ላይ ታዋቂ ከመሆን አዋቂ መሆን የተሻለ ነው ይሄ ሰው የታዋቂነት ናፍቆት የነበረበት በውዳሴ ከንቱ የሚፈተን ሰው ነበረ ለጨዋነቱ የመጨረሻ ሽልማት አድርጎ የሚቀበለው የሰዎችን ምስጋና ነው መልካምነት ለራስ ነው ይላሉ መልካምነት ለሰውየው መልካምነት ለነገሌ መልካምነት ለድሆች መልካምነት ለራስ ነው መልካም የምንሆነው ጥሩን እንቅልፍ ለማግኘትም ነው መንግስተ ሰማያት መኖሩን እናምናለን መንግስተ ሰማያት ባትኖር እንኳ መልካምነት ላጭሩ ኑሯችንም እጅግ አስፈላጊ ነው ይሄ ሰው መልካምነቱን መልካም ለመባል ዋጋውን አሳነሰው ውዳሴ ከንቱ የሚወድ ሰው ጽድቁን ማውራት የሚወድ ሰው ዋጋውን የሚያሳንስ በመለኮት እጅ አይሰፈርልኝ በሰው ትንሽ እጅ ይሰፈርልኝ ብሎ ሽልማቱን እፍኝ የሚያደርግ ነው ተንበረከከለት የአንዳንድ ሰው ፈተና ዝሙት ሊሆን ይችላል መስረቅ ሊሆን ይችላል መግደል ሊሆን ይችላል የአንዳንድ ሰው ፈተና ውዳሴ ከንቱ መውደድ ነው ውዳሴ ከንቱ ቀላል እንዳይመስላችሁ የውዳሴ ከንቱ ፈተና ያለበት ሰው ካልተመሰገነ አቦ አቦ ካልተባለ የተመረጠ ወንበር ላይ ካልተቀመጠ ይረበሻል የተረሳ ሲመስለው ጭንቀት ውስጥ ይገባል አዎ ውዳሴ ከንቱ የሚወዱ ሰዎች የእግዚአብሔርን ዋጋ ንቀው የሰውን መናኛ ሽልማት የሚናፍቁ ናቸው ቸር መምህር ሆይ የዘላለም ህይወትን ወርስ ዘንድ ምን ላድርግ ብሎ ጠየቀው ቸር ብለው አንተም እኮ ቸርነህ በዚህ ጋር ህፃናቱን በዚህ ጋር አረጋውያኑን በዚህ ጋር መበለቶችን በዚህ ጋር ደግሞ ስደተኞችን የምታሰናግድ ትልቅ ሰውነ እኮ እንዲባል ይህን አደረገ ቸር መምህር ሆይ አለው ጌታ ኢየሱስ ክርስቶስ ሲመልስ ምን አለ ስለምን ቸር ትለኛለህ ቸሩ መድሃን ያለም ስሙ ነው የሚገባው ስሙ ነው መጠሪያ ስሙ ነው ነገር ግን ስለምን ቸር ትለኛለህ ቸር አይደለውም አይደለም እያል ያለው ቸር ያልከኝ ልብህ ጥሩ አይደለም ሰዎች የውዳሴ ከንቱ ናፍቆታቸው በእግዚአብሔር ቤት እንዲኖሩ ከአደባባዩ እንዳይጠፉ የዘወትር አገልጋይ እንዲሆኑ ሊያደርጋቸው ይችላል ስለጠፉት ወገኖች ሉቃስ 15 ይነግረናል የጠፋ በግ የጠፋ ድሪም የጠፋው ልጅ የጠፋው በግ ከቤቱ ከበረቱ ርቆ ነው በሞኝነት የጠፋው ልጅ ከቤቱ ከአባቱ ርቆ ነው በምርጫ የጠፋው ድሪም ግን በቤት ውስጥ ነው ያለው በእግዚአብሔር ቤት የጠፉ አገልጋዮች አሉ በእግዚአብሔር ቤት የጠፉ ምዕመናን አሉ የውዳሴ ከንቱ በሽታ ያለባቸው ሰዎች በእግዚአብሔር ቤት የጠፉ ናቸው ረጅም ስማቸው ካልተዘረዘረ የሚያማቸው አገልጋዮች አሉ ዛሬ ዘመናዊያነን የሚሉ ሰባኪዎቹ ዘመናውያንን የሚሉ የምዕራብ ዓለም ሃይማኖት ተከታዮች ስማቸው ተዘርዝሮ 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 በመጨረሻ ደግሞ የአንዲት ሴት ባል የሆነ የሁለት ልጆች አባት የሆነ ይባላል ስንት ሴት ሊያገባ ነው ረጃጅም ስሞችን መውደድ የውዳሴ ከንቱ በሽታ ነው ዶክተር ቀሲስ ኢንጂነር ዲያቆን ካልተባልን የሚያመን ከሆነ ቅስና ምን መሆኑ አልገባንም ድቁና ትልቅ ባለሟልነት መሆኑ አልገባንም ማለት ነው በመንፈሳዊ ማዕረግ ላይ ምድራዊ ማዕረግ አይቀጸልም አንድ ካህን ማለት መንፈሳዊ ሐኪም ማለት ነው የዘላለም ቋጠሮን የሚፈታ ማለት ነው ወገኖቼ እኛ የናቅነውን ክህነት ሰጩ መድህን ያለም ግን እንዳከበረው ነው ስለምን ቸርትለኛለህ ዛሬ በእግዚአብሔር ቤት ስራ ለመቀጠል እንኳ የቅኔ ምስጋና የቅኔ ውዳሴ የቅኔ ብዙ ሙገሳ ሰዎች ያዘንባሉ ውዳሴ እንደ ማመልከቻ እያገለገለን ያለው ወገኖቼ ጥሩ ለመባል ሳይሆን ጥሩ ለመሆን ጣሩ እግዚአብሔር ዋጋ የሚከፍለው መባልን አይደለም መሆንን ነው ክፉ መባልም አያስፈራችሁ መሆኑ ያስፈራችሁ ደግ መባልም በእግዚአብሔር ዘንድ ዋጋ የለውም ደግ መሆን ግን ዋጋ አለው ስለምን ቸርትለኛለህ የሚደንቅ ነው በጎነት ማለት ቁርስ አራት ማለት ነው እሰይ ቁርስ በላልኝ እሰይ ምሳ በላልኝ እሰይ ራት በላልኝ ብሎ ልጁን የሚሸልም ወላጅ አለ ወይ እግዚአብሔር ግን እየሸለመን ያለው ብትሰርቁ በሰማይ ታሳሪ ናችሁ በነፍሳችሁ በስጋችሁም ደግሞ ወይኔ ነው የምትወድቁት እግዚአብሔር ስላልሰረቃችሁ ይሸልማችኋል ስለምን ቸርትለኛለ ከአንዱ ከእግዚአብሔር በቀር ቸር ማንም የለም ከአንዱ ከኔ በቀር ቸር ማንም የለም ነው አንተ ከኔ ጋር ሁነ ቸር ለመባል የፈለግከው ለካ ውዳሴ ከንቱ የሚፈልግ ሰው የእግዚአብሔርን ምስጋና የሚሻማ ነው ወገኖቼ ራሱን የሚቀባ የእግዚአብሔር ቅባት ሲመጣ ያልፈዋል ማንም አያክብራችሁ እግዚአብሔር ካከበራችሁ በቂ ነው የእግዚአብሔር ክብር እንዳያንስባችሁ ተጠንቀቁ ከአንዱ ከእግዚአብሔር በቀር ቸር ማንም የለም ከሰውን ከጅላለን ሰውን ተስፋ እናደርጋለን በችግራችን ቀን የሚገኝልን በጉርለታችን ቀን የሚሞላልን ይመስለናል ከአንዱ ከእግዚአብሔር በቀር ቸር ማንም የለም እሱ ሰጥቷችሁ የሚከለክላችሁ እሱ ከልክሎ የሚሰጣችሁ ማንም የለም ሰውን መቀየማችሁ ከንቱ ነው እሱ ይከፍታል የሚዘጋው የለም እሱ ይዘጋል የሚከፍተው የለም ይሄ ሲገባን ከሰው ጋራ ያለን ክርክር ማብቂያ ያገኛል ብዙ መርዘን የያዝ ናቸው ሰዎች አሉ በህይወታችን ውስጥ ተቀይመናቸውም የምንኖራቸው ሰዎች አሉ ሰውን ሰጪና ነሺ ማድረግ ሰውን እግዚአብሔር ማድረግ ነው እነሱ በክፉ ቀን ለእኛ ባለመገኘታቸው ይጠየቃሉ እኛ ግን የእግዚአብሔርን ክብር ለፍጡር በመስጠታችን እንጠየቃለን ከአንዱ ከእግዚአብሔር በቀር ቸር ማንም የለም ቸር ማለት ምን ማለት ነው ልቡ የሚራራ እጁ የሚያፈስ ማለት ነው ራርቶ የሚሰጥ እግዚአብሔር ብቻ ነው አዝኖ የሚሰጥ እግዚአብሔር ብቻ ነው ትእዛዛትን ታውቃለህ አታመንዝር አትግደል አትስረቅ በሐሰት አትመስክር አታታል አባትህን እናትህን አክብር አለው አታመንዝር በቃል ኪዳንህ ላይ በአሚንህ ላይ አታምፅ አታመንዝር አታመንዝር እግዚአብሔር ትዳርን የሚጠብቅበት ህግ ነው ትዳር መለኮታዊ ከለላ ያለው ነው ዛሬ በዚህ የማይፈተን ትዳር ጥቂት ነው ተመንዝር እንደውም ሁል ሁልጊዜ ሊሟገዱ ይችላሉ ንጹሆቹ ሊጋጩ ይችላሉ እኔና ባሌ ሀምሳ አመት ሙሉ ምንም ተጋጭተን አናውቅም የሚሉ ሰዎች አሉ ግን እግርና እግርም ይጋጫል እንደውም ንጹሆቹ ሀሳብ ይፋጫሉ ንጹዎቹ ብዙ ጊዜ አለመግባባት ይታይባቸዋል ያንን ለመልካም ከተጠቀሙት እድለኞች ናቸው እርሶና ባለቤቱ ሀምስ ዓመት ሙሉ እንዴት በስምምነት ኖራችሁ ብለው ጠየቋቸው ስትየዋል ያገባኝ ቀን በበቅሎ ጭኖኝ ሲሄድ በቅሎዊቱ ዳገት ላይ ለገመች ሄጂ ብዬሻለው አንድ አትንቀሳቀሰው ሂጂ በየሻለው ሁለት አትንቀሳቀስም ሂጂ በየሻለው ሶስት ሽጉጥ አንስተው አጠጧት በግሏን እቺ እንስሳ ነች እንዴት እንስሳ ጋራ ሰው ይታገላል ታይብ የሻለው አንቺ ለልክነኝ እኮ እንዴት ሰው እንስሳ ጋር እንዴት ሁለት ሶስት ሳይባል 50 አመት ሞላን እግዚአብሔር የትዳር የበላይ አትግደል ለሰው ህይወት ዋጋ ይኑርህ መግደል ብዙ አይነት ነው ሰውን በድህነቱ ማሳነስ ሰውን በጉድለቱ እንዲሸማቀቅ ማድረግ መግደል ነው አካላዊ ግድያ ብቻ አይደለም የአይምሮ የህሊና ግድያዎች አሉ እነሱም መግደል ናቸው ሰውን መናቅ መግደል ነው ቆሞ እንዳሄድ ማድረግ ነው አትችልም ማለት መግደል ነው ነገውን ማጨለም መግደል ነው ተስፋውን መስበር መግደል ነው ፈሪ እንዲሆን ማድረግ መግደል ነው አትግደል ዛሬ የጥይት ድምፅ እዚህ ከተማ አትሰሙ ይሆናል ግን በየሰከንዱ ብዙ ይገደላል ሰባራ ሆኖ እንዲኖር ይደረጋል አትስረቅ የባልንጀርሃን የጎረቤትን ንብረቱን ጠብቅለት በሐሰታት መስክር ፍርድ ቤት አካባቢ የሚሰሩ ሰዎች እንዳሉ ታውቃላችው የሐሰት ምስክር የሚባሉ እኔ ግጥም አርጌ መሰክርልለ ይህን ያህል ብርታመጣለ የሚሉ በሐሰት ምስክርነት የሚተዳደሩ ሰዎች አሉ የሐሰት ምስክር የህግ ሰዎች ወንጀለኛውን ለቀው ንጹህን አስገብተው አንተ አይደለም ይሄን ያደረከው እያሉ ገልብጠው እየገረፉ ሊያሳምኑ ይችላሉ። የታሰረው ሁሉ ወንጀለኛ የሚፋንነው ሁሉ ንጹህ አይደለም ህግ በህግ ሰዎች የምትፈርሰውን ያህል ያለ አታታል ፖለቲከኞች ይህን ቢሰሙት ምን አለ ፖለቲከኛ ማለት ውሸቱን የሚያምን ማለት ነው አታታል ህሊናህን አታታል ታማኝ ትዳርህን አታታል ወዳጅህን አታታል ህዝብህን አታታል አባትና እናትህን አክብር አባትና እናትን ማክበር ማለት አለመሳደብ አይደለም መርዳት ነው አቅም በሌለ ዘመን እነሱ ረድተውሃል አሳድገውሃል አቅም ባነሳቸው ዘመን አንተም እርዳቸው አዳምጣቸው ዛሬ አባትና እናትን በማክበር ብዙ ባለትዳሮች ሲፈተኑ ያለው እንዴ በእናት የምትቀና ሚስት ካለች ጤና ጣቢያ መሄዳለ መመርመር አለባት በሽተኛ ነች በአባቷ የሚቀና ወንድ ካለ በሽተኛ ነው ፍቅር ለመገንባት ፍቅርን ማፍረስ ትክክለኛ ስሌት አይደለም ወገኖቼ ትዳራችን እናትና አባቶቻችንን የሚንከባከብ መሆን አለበት አንቺ እናትና አባትሽን ወደሽ እናትና አባት መጥላት ማለት ነውር ነው አንተ እናት አባትህን አክብረ ተንከባክበ የሷን እናትና አባት አልያቸው ማለት ነውር ነው እንደውም መለዋወጥ ያስፈልጋል ወንዱ የሴቷን እናትና አባት ሴቷ የወንዱን እናትና አባት ምን እንከባከብ አለባቸው እናትና አባት ለማክበር የጠባዬ መስፈርት አታውጡ የሃይማኖት መስፈርት አታውጡ ጠባያቸው የራሳቸው ነው ሃይማኖታቸው የራሳቸው ነው አቋማቸው የራሳቸው ነው ግን አክብሯቸው መለወጥ ካስፈለጋቸውም ስለ እናንተ እርዳታ አይደለም እውነቱ እውነት መሆኑን አምነውበት ነው ዛሬ የኔን ሃይማኖት ካልተከተልሽ የተባሉ ሃይማኖት የለወጡ እነቶች አሉ ለቁራሽ እንጀራ ልጅ ምርኮኛ አርጓቸው የሚኖሩ ብዙዎች ናቸው አባትና እናትን አክብር እዚህ አክሱም አካባቢ የሚኖሩ አንድ ትልቅ ሰው ናቸው ልጃቸውን አለ እናት ነው ያሳደጉት በጭንቅ ነው ያደገው ያ ልጅ አደገ ትልቅ ቦታ ደረሰው ሀገር ወጣ በውጭ አለም ላይ የታወቀ ትልቅ ምሁር የታወቀ ሰው ነው ስም አይጠሩ ነው አባቱን ረሳቸው አንድ ቀን በመንገድ ሰው አገኛቸውና እንደምናሉ ደህና ነው እግዚአብሔር ነው ያ ልጆ ወደህና ነው ደህና ነው ጤናው እንዴት ነው ደህና ነው የት ነው ያለው እዚህ ሀገር ነው ያለው ለመሆኑ ይረዳውታል አጥብቆ ጠያቂ አዎ ይረዳኛል ምን ያህል ይረዳውታል በቀን ሶስት ብር ይረዳኛል በቀን ሶስት ብር ምንድን ነው አይሄ ልጅ እኔ ጋር እያለ ለቁርሱ ለምሳው ለራቱ ሶስት እንጀራ ገዛ ነበር በዛ ጊዜ ነው እሱን ስለተወልኝ በቀን ሶስት ብር ይረዳኛል አሉ ብዙ የተማሩ ብዙ ባለጠጎች ስለወላጆቻቸው ወላጆቻቸው ሽምግልና ሄጃለሁ በቃ ክፍሉን ትቼላት ወጥቻለሁ ታከራየው ድሮ ቁርስ ምሳራ ትበላ ነበረ አሁን ትችላቸው አለው ስለዚህ ራሴን መርዳቴ እነሱን መርዳት ነው ብለው የመለሱኝ ለረሃብተኛ ወላጆቻቸው ይህንን መልስ ይ ሄድኩባቸው ብዙ ወላጆች አሉ ወገኖቼ ከይቅርታ ጋር ነው ምነግራችሁ እንደ ልጅ ጨካኝ በአለም ላይ የለም። ከደግ ልጅ ክፉ ትዳራችሁ ይሻላችኋል ትዳር ምንም ክፉ ቢሆን አምጣ ሲሉት መብት አለው ልጅን አምጣ ሲሉት መብት የለው አባትና እናትን አክብር አለው ልጆቻችሁን እንድትጠሉ አይደለም ልጅ የሚወደደው በነፃ ፍቅር ነው ግን ሁል ጊዜም ስትጸልዩ ከአንተ ብቻ እንድጠብቅ አድርገኝ ብላችሁ ጸልዩ እልጅ እጃ አትጣሬን ብላችሁ ጸልዩ አንዱ ከእግዚአብሔር በቀር ማንም ቸር የለም ልጅም የለም ወገኖች ከአንዱ ከእግዚአብሔር በቀር ቸር ማንም የለም ማንም የለም ቤት ሸጠው ልጅ የሚያስተምረዋሉ ልጅ ይጥረናል ብለው ልጁ ራሱ ሽያጩን እያሰበ ትምህርቱ አይገባው ከሁለት የቀሩ ይሆናሉ ወገኖቼ በአቅማችሁ አሳድጉ በአቅሙ ይባርክላችኋል በበጀት ትልቅ የሆነ ልጅ አይተናናቅም እርሱም መልሶ መምህር ሆይ ይህን ሁሉ ከህፃንነት የጀምር ጠብቅ ያለው አለው ይሄ ሰው በጣም በጨዋነት የሚጠረጠር ሰው አይደለም እንዴት ግን ጨዋ ሊሆን ቻለ ነው ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ ሂድ ያለህን ሁሉ ሽጠ ለድሆይ ስጥ በሰማይም መዝገብ ታገኛለ መስቀሉንም ተሸከምና ና ተከተለኝ የመከራ ጓዱ ሁነኝ ነው ነገር ግን ስለዚህ ነገር ፊቱ ጠቆረ ያሁሉ ፈገግታ ያ ሁሉ ቸር መምህር ብሎ በአደባባይ በደስታ በመንበርከቅ ውዳሴ ያቀረበው ሰው ፊቱ ወዲያው ጠቆረ ብዙ ንብረት ነበረውና እያዘነም ሄደ እንደ ሰው እየስ እንዳንወቅ ሰው ከላይ ባለው ትእዛዛት እንኳ ይበልጠናል ያላታለለ ሰው ነው ያልሰረቀ ሰው ነው ሰው ነው ግን ዝቅ ብላችሁ ስታዩት ስስታም ሰው ጨዋ ነው ከጠጣ ስለሚጎድል አይጠጣም አይነካው ካመነዘረም ወጪ አለው ስለዚህ አያመነዘረው ስስታም ሰው ካፉ ምንም አታገኙበትም እጅ ላይ ነው ችግሩ ዱሽ ነው የለም እዚህ ጋር ችግር አለ ችግር አለ ትልቅ በሽታ ነው 400 5ቶ እስካንያ ያላቸው። አንድ ሺህ ሰው ቀጥረው የሚያሰሩ ባለጠጎች ጠጎች በቤታቸው ወጥ ሲሰራ ንብረቴ ባከነ ብለው የሚጮሁ ሰዎች ናቃሉ ደረቅ ዳቦ ከሻይ ጋራ በልተው የሚውሉ አስር መኪና ደርድረው ሸራሸፍ ነው ለመንዳት የሚጨነቁ እነኝህን መከረኞች መንግስት እየወረሰ ያሳርፋቸዋል ስትነጥቁት ነው ስስታም የሚያርፈው ሲያጣ ነው የሚያርፈው ወገኖቼ ባካና አትሆኑ ያላችሁን ግን በአግባቡ ተጠቀሙ እግዚአብሔር ለእግዚአብሔር ስጡ የድሃውን ለድሃ ስጡ እናንተ ያለፋችሁ ቀን ነው የሚበላው። ይሄ ሰው የንብረት ፈተና ነበረበት ገንዘቡን ከእግዚአብሔር በላይ ነበር የሚወደው ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል ላላቸው ደቀ መዛሙርቱም እነዚህን ቃሎች አደነቁ ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው የሚደንቅ ነው ባለጠጋ ወደ እግዚአብሔር መንግስት አይገባም አልተባለም ገንዘብ ያለው ሰው የእግዚአብሔር መንግስት አይወርስም አልተባለም በገንዘቡ የሚታመን ሰው ገንዘብ ካለ በሰማይ መንገድ አለን ላልን ገንዘብ ካለ ሁሉንም በር ማስከፈት የምንችል ይመስለናል። ገንዘብ ካለን ታክመን የምንድን ይመስለናል ገንዘብ በምድር ላይ የሚገዛው ጥቂት ነገርን ነው ፍራሽ ይገዛል እንቅልፍ አይገዛ ኪኒን ይገዛል ፈውስ አይገዛ ብዙ ሰዎችን ይኮለኩላል ወዳጅ ግን አያፈራም አጫዋች ይሰበስባል አጽናኝ ግን አያስገኝም የገንዘብ አቅሙ ትንሽ ነው ባለጠጋ ለመሆን ስንፈልግ በህይወት ፈተና ላይ ገንዘብ ተጨማሪ ፈተና መሆኑን ማወቅ አለብን የጸሎት ሰው ካልሆንን አለምን የናቅን ሰዎች ካልሆንን መታመናችን በእግዚአብሔር ካልሆነ ገንዘብ በህይወት ላይ ተጨማሪ ፈተና ያመጣል። ገንዘብ አንደኛ የእንቅልፍ ጸር ነው ገንዘባችን እየበዛ ሲመጣ እንቅልፋችንን መዋጋት ይጀምራል የሰላም ጸር ነው ሰላማችንን መዋጋት ይጀምራል ገንዘብ ብዙ ወዳጅ ያሳጣናል ብዙ ባለጠጎች ሐሰተኛ ወዳጅ እውነተኛ ጠላት አላቸው ማግኘትህን የሚወድ ሌባ ብቻ ነው ይባላል እሱም ሊሰርክ ነው ገንዘብ ጠላትም የሚያፈራም ነው የሌባ ምጽዋት ታዩ እንደሆነ መቶ ሁለት መቶ ነው እንደኛ ሳንቲም ፈልጎ እንደኛ ድቃቂ ይነግራል የሚሰጠው የሌለውን ድሃ በደንብ ነው የሚሰጠው ሌባ ምጽዋቱ ከፍ ያለ ነው ያለው ሰው ግን ጠላቱ ብዙ ነው ቀማኛው ብዙ ነው ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ቀላል ነው አላቸው ይሄ የመርፌ ቀዳዳ የሚባል በኢየሩሳሌም ያለ ነው ግመሏ ጭነቷን ካራገፈች ማለፍ ትችላለች ከነ ጭነቷ ግን የማያሳልፍ ቀዳዳ ነው የመርፌ ቀዳዳ ይባላል ገንዘብ ጭነት ነው ገንዘብ መታመናችን ማለፍ አንችልም ገንዘብን ለመናቅ እጅግ መንፈሳዊነት ያስፈልጋል ገንዘብን ለመናቅ በክርስቶስ ፍቅር በጣም መነካት ያስፈልጋል የብዙ መንፈሳዊያን አገልጋዮች ፈተናችን ገንዘብ ነው ገያዝን ከኤልሳ የለየው ከነቢይ ኤልሳ የለየው ገንዘብ ነው ሐናንያና ሰፒራ መንፈስ ቅዱስን እንዲያታልሉ ያደረገው ከማህበረ ቤተ ክርስቲያን የለየው በመጨረሻ ሞት ያመጣባቸው ገንዘብ ነው ይሁዳን ከጌታ የለየ ገንዘብ ነው ገንዘብ ፈታኝነቱን ዛሬም ቀጥሏል ዛሬ የሚጣሉት በምን ይመስላችኋል? ቤተ ክህነቱ ሲጣላ በተሰሙ በገንዘብ ነው የሚደመጠው ሪፖርት ይህን ያህል ሰው አጠመቅን ነው የተጣላ አስታረቅን ነው ጦርነት አበረድን ነው የቼክ ውድድር ነው ያለው ስለዚህ እኛ የምናስተምረው ህዝብ ቢባልግ የሚደንቅ አይደለም እነርሱም ያለመጠን መጠን ተገረሙና እርስ በርሳቸው እንግዲህ አማን ሊድን ይችላል ተባባሉ ሰው የሚድነው ነው በደህነትም አይደለም ድሆች ሰተ የሚገቡ የሚገው እንደውም እንደው ለሚሰጡ ባለጠጎች እሱ ሰጥቶኛል ይለፍ የሚሉ ምስክሮች አድርገው ራሳቸውን የሚቆጥሩአሉ ድሃ መሆን ያጸድቀው ድህነትም በረከት አይደለም ወገኖቼ ዛሬ ሀብታም ለመሆን ስናስብ ፈተናውንም አብረን እናስብ ሀገሪቱ ሀብታም የመሆን ሀሳብ ላይ ነው ያለችው ሀገራችን ኢትዮጵያ ሀብታም የመሆን ሀሳቧ ቆይቷል ለዛ እየታገለች ነው ያለችው ተበሳጭታ ድህነትን ማስወገድ ሲያቀጣት ድሃ እያስወገደች ነው ሀብታም የመሆን ሀሳባችን ከፍተኛ ነው ግን ሀብታም የሆኑ ህዝቦችን ተመልከቱ ራሳቸውን የሚያጠፉ ሁሉ አላቸው ሁሉ የሌላቸው ሆኖ የሚሰማቸው ናቸው በአለም ላይ ራስን በማጥፋት ወንጀል አንደኛ የሚባሉት ስለመኖራቸው የሚከፈላቸው ህዝቦች ናቸው ገንዘብ ባለጠግነት ሲበዛ አለመርካት ይመጣል ስለዚህ ሀገር ይህንን ማሰብ አለባት ባለጠጋ ስንሆን ይሄ ይመጣል ድሃ ቸገረኝ እንጂ ጨነቀኝ አይለው ሀብታም ነው ጨነቀኝ የሚለው ገንዘብ ባለጠግነት ጭንቀት ያመጣል ብዙ ባለጠጋ እንቅልፍ የለውም ብዙ ባለጠጋ ሰላም የለውም አጥር ሰላም አይሰጥም ዘበኛ ሰላም አይሰጥም ባለጠጋ ህዝቦች ዛሬ የገዛ ጾታቸው ጠፍቷቸዋል ገንዘብ የሚያመጣው መቅበጥበጥ ልክ የለው ተፈጥሮን እንከልስ የሚያሰኝ ነው ስለዚህ ባለጠጋ ለመሆን ስናስብ ይህን ሁሉ ከድምር ማስገባት አለብን ለምንድን ባለጠጋ መሆን የፈለግ ነው ድሃ ለመርዳት ነው የወደቀ ለማንሳት ነው ለምንድን የፈለግ ነው ለረአያችን ነው ለአገልግሎታችን ነው ሰሎሞን የሚያል ትልቅ ጠቢብ ባለጠጋም እንዳልሆን እግዚአብሔር ማነው እንዳልልን ድሃም እንዳልሆን እንዳላማረር የዕለት ጎስ የአመት ልብስ አትንሰይም ብሏል ራእይ ከሌላችሁ ልከኛ ኑሮ በቂያቸ ከምትበሉት ከምትጠጡት ከምትለብሱት ከምታድሩበት ነገር ውጭ ያለው ዘበኝነት ነው ትርፎ ልከኛ ኑሮ ራእይ ካላችሁ ግን እግዚአብሔር ሀብቱን ያፍስስላችሁ ገንዘብ ከማግኘታችን በፊት መውደቂያውን ማወቅ አለብኝ ምን ላይ ነው ምጥለው ከገንዘብ በፊት ገንዘብ በበሉ ይላሉ አባቶች ከገንዘብ በፊት ግንዛቤ ያስፈልጋል ጴጥሮስም እንሆ እኛ ሁሉን ትተን ይለው ጀመር ኢየሱስም መልሶ አለው እውነት ላችኋለው ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንም እህቶችንም እናቶችንም ልጆችንም እርሻንም መቶ እጥፍ በሚመጣው ዓለም አለም ህይወት የማይቀበል ማንም የለም ግን ብዙ ፊተኞች ዋለኞች ዋለኞች ፊተኞች ይሆናሉ ሁሉን ትቶ መከተል ዋጋ አለው ስለ ወንጌል የምንከፍለው ዋጋ ከንቱ አይደለም ወንጌል ከህት ይለያል ወንጌል ከወንድም ይለያል ከእናት ከአባት ከትዳር ሁሉ ይለያል ሁሉን አቶ ክርስቶስን ማትረፍ ከሁሉ ይበልጣል ካተረፍነው በላይ ትርፋችን ክርስቶስ ነው ካገኘነው በላይ ያገኘን ክርስቶስ ትልቅ ነው ወደ ኢየሩሳሌም ሊወጡ በመንገድ ነበሩ ኢየሱስ የሚቀድማቸው ነበርና ተደነቁ የተከተሉትም ይፈሩ ነበር ደግሞም አስራ ሁለቱ ወደ እርሱ አቅርቦ ይደርስበት ዘንድ ያለውን ይነግራቸው ጀመር እነሆም ወደ ኢየሩሳሌም እንሞጣለን የሰው ልጅም ለካህናት አለቆችና ለጻፎች አልፎ ይሰጣል የሞት ፍርድ ይፈርዱበታል ለአሕዛብም አሳልፈው ይሰጡታል ይዘብቱበትማል ይተፉበትማል ይገርፉትማል ይገድሉትማል በሦስተኛውም ቀን ይነሳል አላቸው ጌታ ስለ መከራው ለደቀ መዛሙርቱ ይነግራቸው ነበረ ምክንያቱም መከራ ወዳጅን ያሳጣል ጌታችን ኢየሱስ ክርስቶስ ባለማወቅ አይደለም መከራ የሚደርስበት ይህ እንደሚሆንበት ያውቃል የመጣው ለመከራ መስቀል ነው ይሄንን እንዲገነዘቡ ደቀ መዛሙርቱን ደጋግሞ ይነግራቸው ነበረ። ዛሬ ክርስቲያን ብትሆን አትታመምም ባለጠጋ ትሆናለ አትቸገርም የሚሉ ሰዎች መስቀል አልባውን ኢየሱስን እየሰበኩ ነው እውነተኛው ክርስቶስ ምልክቱ መስቀል ነው ከክርስቶስ ጋር ስትሆኑ እማታጡት የለም አንድ እናት ሰርግ ተጋብዘው የፕሮቴስታንት ቤተክርስቲያን ሄደው ቁጭ ብለው አኩርፈው ሲዘመር ቁጩ ላይ አሉ ዘማሪው አእምሮብናል በጌታ ነው የሚለው አርበረቡን እየጠረክ እንዴት አምርብን አሉ ይባላል ወገኖቼ በክርስቶስ የምናምነው እንዲያምርብን አይደለም በክርስቶስ የምናምነው በሽቷችን እንድንለይ አይደለም በክርስቶስ የምናምነው ሽቅርቅር ለመሆንም አይደለም መስቀሉን ለመሸከም ለመከራ ነው የተጠራ ነው እሱ ግን የሞተው ኢየሱስ ብቻ አይደለም የተነሳውም ነው ከርሱ ጋር እንሞታለን ከእርሱ ጋር እንነሳለን ክብር ለእርሱ ይሁን የዘብዴዎስ ልጆች ያይቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን አሉት የምንለምነውን ያደርግልናል የምንለምነውን ሁሉ ግን ይህን ማወቅ አለባቸው የምንፈልገውን ሳይሆን የሚያስፈልገን ይሰጠናል እርሱም ምን ላደርግላችሁ ትወዳላችሁ አላቸው? እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራ መቀመጥን ስጠን አሉት ዮሐንስና ያይቆብ እስከዚ ሰዓት ድረስ ጌታን የሚከተሉት ለምድራዊ ስልጣን ነው እንዴት የሚደንቅ ነው ከክርስቶስ ጋር ሆኖ ከክርስቶስ ምን መለያየት ኢየሱስ ግን የምትለምኑትን አታውቁም በምድር ላይ የሚለምኑትን የማያውቁ ሰዎች አሉ የሚፈልጉትን የማያውቁ ሰዎች አሉ በህይወት ዘመናችሁ እውነተኛውን ረፍት የምታገኙት የምትፈልጉትን ስታውቁ ነው ነው የምትፈልጉት ስ ብዙ ባለ ትዳሮች ትዳር ፈልገው ገቡ ግን ሰላም የላቸው የሚፈልጉትን አያውቁም የሚፈልገውን የማያቅ ሰው ሲበጠብጥ ነው የሚኖረው የልብ ማዕበል ጸጥ የሚለው የምንፈልገውን ስናውቅ ነው ምንድን ነው በትክክል የምንፈልገው ያንን ለማወቅ ወገኖች ሀምሳ ዓመት ስልሳ ዓመት መኖር ሊጠይቅ ይችላል ሰው ያነ ይረጋጋል የምንሸምተውን የምናበዛው ለምንድን ነው የሚጠቅመንን የማይጠቅመንን የምናግበሰብሰው ለምንድን ነው ሁሉ የእኔ ይሁን የሚል ጥማት ያለብን ለምንድን ነው የምንፈልገውን አናቅም የሚፈልገውን ያወቀ ሰዎጩ ትንሽ ነው የተረጋጋ ነው ቀኑ አያስበረግገውም አጠገቡ ላለ ሁከት አይሆንም ምንድን ነው የምትፈልጉት የምትለምኑትን አታውቁም ማለት ስለዚህ ምን ና ማና ከሆነ እግዚአብሔር ፈቃድ ጸሎታችንን ማረም አለበት ባጭር ቋንቋ ዮሐንስና ያይቆብ በሌላ ስፍራ ላይ እንደውም እናታቸውን ለምኝልን ብለው ጋብዘዋታል እየለመኑ ያሉት በመስቀል ላይ በከበርክ ጊዜ በቀኝ ዮሐንስ እንዲሰቀል በግራ ደግሞ ያይቆብ እንዲሰቀል እንለምናለን ነው ባለማወቅ ክብርን እያዩ ሞትን ለመኑ በልባቸው ላይ ያለው ስልጣን ነው እየለመኑ ያሉት ግን ሞትን ነው እሱም ቢወል ለተፈቀደለት ነው የክርስቶስ የመከራ ጓድ መሆንም የተፈቀደለት ነው የክርስቶስ መስቀል መሸከም መመረጥ ይፈልጋል ወንጭ የክርስቶስ የመከራ ጓደኛ መሆን መመረጥ ይፈልጋል በማርቆስ ወንጌል በጣም አውራ የሆነም ጥቅስ ምዕራፍ 10 ቁጥር 45 ላይ ያለ ነው የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም የሰው ልጅ ሰላም ያለው የአገልጋይነት መንፈስ ሲኖረው የጌትነት መንፈስ ካለው ቁጠኛ ነው የሚሆነው ሰላም የለውም ሬሳ ረብርቦ የሚኖር ነው ሬሳ ረብርቦ ወንበሩን የሚያደላድል ነው የአገልጋይነት መንፈስ ክፍሉን ልጨርስላችሁ ወደ ኢያሪኮም መጡ ከደቀ መዛሙርቱ ከብዙ ህዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጠሜዎስ እየለመነ በመንገድ ዳር ተቀምጦ ነበር ይሄ ሰው ለማኝ ነው ባጭር ቋንቋ በእኛ አነጋገር የኔ ቢጤ ነው እኔ እግዚአብሔር ለምናለው እሱ ለምናት ሁለታችንም ለማኞች ነን ነው የኔ ቢጤ ነው ይሄ ሰው ድህነቱ ስሙን አጥፍቶበታል በርጠሜዎስ ማለት ስም አይደለም የጤሜዎስ ልጅ ማለት ነው በርጠሎሚዎስ እንደማለት ነው ድህነት ስምን ያጠፋል የኔ ቢጤን እንደምናደራችሁ ብላችሁ ታውቃላችሁ? ድሃ ስትሆኑ ሰላምታም ትራባላችሁ ፍቅርን ትራባላችሁ በመንገድ ዳር ተቀምጦ ይለምን ነበረ ይሄ ሰው ዘመኑን በሙሉ የሰው ምጽዋት ተቀብሏል ግን ከድንጋይ መቀመጫው አልተነሳ የሰው እርዳታ ከድህነት ነጻ ያወጣ ዛሬኛ አላበደሩንም ብለን አልረዱንም ብለን እኩ ፈረንጅ እንቀይባለን የሰው እርዳታ ከልመናውን በላይ ያስነሳ። እግዚአብሔርን ይዞ መታጠቅ ብቻ እግዚአብሔርን ይዞ ለስራ መዝመት ብቻ እሱ ሀገርንም ህይወትን ይለውጣል የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ወይ ማረኝ እያለ ይጮ ጀመር እስከ ዛሬ ይለምን የነበረው ከሰው ሳንቲምን ነው ክርስቶስ መሆኑን ሲያግን ምህረት ለመነ ለምን ምረት ለመነ እግዚአብሔር ከማሮ ምን አይነት ጸጋ ይቀርበታል ከልመና አውራ ማረኝ ነው ብዙዎችም ዝም እንዲልገሰጹት ጸሎታችን ደጋፊ የለው ስንጸልይ አጠገባችን ያሉትን ሊቃወሙን ይችላሉ እሱ ለሚሰጠን ዝም እንዲልገሰት ወገኖቼ የእግዚአብሔርን ቃል መስማት ዜና እንደ መስማት አይደለም። መጸለይ ሰውጋ ደውሎ እንደ ማውራት ቀላል አይደለም ትግል አለው የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ የሰዎችን ክልከላ ናቀውና እሱ እንደውም ጩኸቱን ጨመረበት አታንብቡ ንብቡ ቃሉን ሲትባሉ በጣም ብዙ ታነባላችሁ በሰላም የዋልከኛ አምላክ በሰላም አሳድረኝ ብላችሁ ጥቂት ለመጸለይ ስትፈልጉ ጠላት በድካም የሚዋጋቸው ከሆነ መድሃኒቱ አባቶች እንደነገሩን ሲጸልዩ ማደር ነው ከዚን ቀን ጀምሮ ፈተና ይቆማል። ክልከላ የጠላት ውጊያ ሲበዛ ጨምሩበት ጠላት ተስፋ ይቆርጣል ኢየሱስም ቆመና ጥሩት አለ ሰዎች የሰዎችን ጆሮ የቆረጠው ያጩኸት ጌታን ግን የሚያቆብ ነበረ እሱ ለድሃም ይቆማል እሱ ድሃንም ጥሩት ወደ እኔ ይላል እውሩንም አይዞ ተነሳ ይጠርሃል ብለው ጠሩት ሰዎች ግልብጥ ንዲ ቅድም አትጩህብን ብለው ነበር አሁን ደግሞ አይዞ ተነስ ይጠራሃል አሉት ተገልብጠዋልና እንገልበጥ ያለች ሴት ይታቃላች ኢትዮጵያ ውስጥ ወያኔ መቀሌን ይቆጣጠርና ከበሮ የዛ ሴቶች ይዛ ስጨፍር ከከተማ ተሸኘችና ስትመለስ የደርግ ሰራዊት የኢትዮጵያ ሰራዊት የሚባል ጊዜ ይዞታል ከተማውን እናንተ አለች ተገልብጠዋልና ንገልበጥ ብላ እንደገና ለደርግ እየጨፈረች ገባች ተገለበጡ ሰዎቹ እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ጌታ መጣ ያንን የለማኝ ድሪቶውን ጥሎ ወደ ጌታ መጣ ምናልባት እዛ ድሪቶ ለዘመናት የተጠራቀመ ሳንቲም ይኖራል እሱን ትቶ መጣ የሚደንቅ ነገር ነው የቅድሙ ያንን ሀብቱን ትቶ ጌታን መከተል አልቻለም ይሄ ሰው ድሪቶን ትቶ በምድር ላይ የነበረውን ሀብት ትቶ ባንክ ቤቱን ትቶ ወደ ጌታ መጣ በአንዳንድ የኔ ቢጤዎች መኝታ ስር በሚሊዮን የሚቆጠር ብር ይገኛል ሲሞቱ ማለት ነው ሲነሳ ማለት ነው ወገኖች ሰቶት የማይበላ ብዙ ሰው አለ ሁሉ ግዜ ሲጸልዩ ሲቀርብ ጌታ ሆይ ይህንን ገበታ ለእኔ እንደሰጠ አተው መብላት ላቃታቸው ሰታቸው ለመብላት የተሳናቸውን ባለጠጎችንና በሽተኞችን ማስ ባለጠጋ የምግቡ ተመልካሽ ነው በይ አይደለም ዘይት የለው ጨው የለው ወገኖቼ የሚበላው ቅጠል ከብቶቹ እሜዳው ላይ የሚበሉት ነው አንዳንዴ ጠባቂ ነው የምንሆነው ከሰጠንም ምን ይስተን ከሰጠንም የምንጠቀምበትን የምንሰጥበትን ወገኖቼ የእግዚአብሔር ጠባዩ ቸርነት ነው እግዚአብሔር ስስታም ልጅ የለው ወገኖቼ ስስታም ልጅ የለው ይሄ ሁሉ ሲዘምር ሲዘል የሚውል ስጥ ሲባል ዱሽ ነው ስጥ ያማዋል እግዚአብሔር ባህሪው እንድንካፈል ይፈልጋል እሱ ደግ ነው የእግዚአብሔር ልጆች ደግ መሆን አለባቸው ዓለማውያን ዱርዬ እንኳ ደግ ነው ዛሬ ክርስቲያን የሚባሉ የቃላት ጮማ ነው የሚቆርጡት የለም ለራበው የለም ክርስቶስ ይወድሃል እኮ ክርስቶስ በእኔ ውስጥ ሆኖ እንዲወደው ነው የሚፈልገው የክርስቶስ መውደድማ ያንን ሰው ሳጎር ሰው ያንን ሰው ታሪኩን ስለውጥለት ነው ወገኖች የአንድ ሰው ታሪክ ለውጣችሁ መሞት አለባችሁ ሰማይ ስትሄዱ እንዴት ባዶ እጅ ይሄዳል ትልቁ ንጉሥ ጋር ለእጅ መንሻ እንዴት ይቀረባል የአንድ ሰውን ታሪክ መለወጥ አለባችሁ አንድን ሰው ነፃ ማውጣት አለባችሁ ለአንድ ሰው ብርሃን መሆን አለባችሁ እኔ የምኖረው ለዚህ ነው የምትሉበት ራእይ ያስፈልጋቸዋል ለልጆቼ ለምን የምትሉት አንበሳም ለልጆ ደግመች የእኛ ላልሆኑት ብድር ለማይመልሱልን ለነሱ ቸርስ እንሆን እግዚአብሔርን እንመስላለን እግዚአብሔር ይርዳ ኢየሱስን መልሶ ምን ላደርግ ልትወዳላል እውሩም መምህር ሆይ አይ ዘንድ አለው አይገርማችሁ አይ ዘንድ በሱ መንገድ ላይ ብዙ ሀብታም አልፏል ብርሃን ስጠኝ ብሎ ተያቅም ብር ስጠኝ ነው የሚለው ብርሃን የሚለመን የብርሃናት አምላክ ኢየሱስ ክርስቶስ ነው አይ ዘንድ ለካ የዚህ ሰውዬ ትልቁ የድህነት ስሩ አለማየቱ ነው የሀገራችን የህዝባችን ትልቁ የድህነታችን ስር አለማየት ነው ያለንን አለማወቅ ነው ኢየሱስም ሂድ እምነት አድንኋላ ወዲያውም ማየ በመንገድም ተከተለው እነኛ ባለጠጎች ሳንቲም ጥለውለት ይሄዳሉ ማታ ሲመለስም ያገኙታል። ክርስቶስ የሰጠው የብርሃን ስጦታ ግን አድራሻ ስለወጠው ክብር ምስጋና ለርሱ ይሆነ የእሱ ስጦታ አድራሻ ያስለውጠ እሱ ሲዳስሳችሁ በቀድሞ መቀመጫችሁ ላይ አትገኙ አዲስ መንገድ አዲስ ራእይ አዲስ እረፍት ይሰጣችኋል ምዕራፍ አስርን ፈጽመናል በእግዚአብሔር ቸርነት እግዚአብሔር በሚሰጠን ዘመን ደግሞ ከምዕራፍ 11 እንጀምራለን ለአምላካችን ለእግዚአብሔር ምስጋና ለእኛም ለህዝባችንም በረከት ይሆን። አቤቱ ጌታ እናመሰግንሃለን የእስራኤል ቅዱስ የማትረታው የማትሻረው ንጉስ እናመሰግንሃለን በቸርነት ባርከ ቀደሰ ስለሰጠን ስለዚህ ጊዜ ተመስገን እንሰማህ ዘንድ ስለ አንተም እንናገር ዘንድ እንዘምርልህ ዘንድ ስለ አንተም እንቀኝ ዘንድ ስለፈቀድክልን ክበር ተመስገን የምድር ጉዞአችንን ከአንተ ጋር በሰላም አስፈጽመን ባሪያዎችህን የልብ ወዳጆች ለሀሳብህ ለምኞትህ ደግሞ የምንሆን እውነተኛ ሰራተኞች አድርገ ስራን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን